እንግዲህ አሁን ደግሞ የምንወያየው ስለ CSS ኢንሄሪታንስ ይሆናል። ይህ ማለት እንዴት አንድ የCSS ሩል ከሌላ ሩል አንድን ባህሪ እንደሚወርስ ይሆናል። ይህንን በስታይል እንየው። አሁን ይህንን ሴቭ እናርገውና እዚህ ጋር መተን እንዳየነው ፎንት ስፔስን ወይም ካስተም ፎንት እንጠቀማለን። ይህ ካስተም ፎንት ኤች1 ላይ አፕላይ ተደርጓል። እንግዲህ ኤች1 እነዚህ ሁለት ቴክስቶች ናቸው። ለምሳሌ እዚህ ጋር መጥቻ አሁን ከሴክሽን ውጪ አንድ ፓራግራፍ ልጨምር። ያን ፓራግራፍ ጨምሬ እዚህ በአማርኛ ብዬ አዲስ አበባ አሪፍ ከተማ ነች ብዬ በዚህ መልክ ቢጨምረው እንደምናየው የሚጠቀመው ፎንት ከሌሎች ፎንት ለየት ያለ ነው። ይህ ምክንያቱ ምንድነው? ለዚህ ፓራግራፍ ስታይል አልሰጠነውም እና ለምን ይህንን ስታይል ሁሉም ቴክስት ላይ ወይም ይህ ፎንት ካስተም ፎንት ሁሉም ቴክስት ላይ እንዲደረግ ለማድረግ አንሞክርም? ይህን ለማድረግ ያው ኢንሄሪታንስ መጠቀም እንችላለን። ይህ ማለት ፎንቱን ካዘጋጀን በኋላ እንግዲህ መጀመሪያ እዚህ መተን ፓራግራፍ ምን ውስጥ ነው ያለው የሚለውን እናያለን። ፓራግራፍ እንግዲህ የተጠቃለለው ዲቭ የሚለው ታግ ውስጥ ነው። ዲቭ ታግ ደግሞ የተጠቃለለው HTML ባዲ የሚል ታግ ውስጥ ነው። ስለዚህ ይህንን ሩል የካስተም ፎንት ሩል ለምን ባዲ የሚለው ታግ ውስጥ አንጨምረው? ይህን ለማድረግ ያው እዚህ መተን ባዲ እንልና ከዛ በኋላ ይህንን ፎንት ፋሚሊ ኖቶ ሳንስ ኢትዮፒክ ብለን እንጨምረዋለን። ከዛ ሴቭ እናደርገዋለን። እንደምናየው ቴክስቱ ወይም ፎንቱ ተቀይሯል። ከፈለግንም የፎንት ሳይዝም መስጠት እንችላለን። ለምሳሌ ትልቅ ማድረግ ከፈለጉ ላርጅ መጠቀም እንችላለሁ። ሴቭ እናደርገዋለን። እንደምናየው ላርጅ ለምሳሌ 16 እንበለው። እንግዲህ እንደምናየው በጣም ትልቅ ሆኗል። እነዚህ የፎንት ዩኒቶችን እናያለን፣ ግን ዝም ብለን ላርጅ እንበለው አሁን እና ምንም ለውጥ አላየንም። እና የፎንት ሳይዙን እንተወውና ዩኒት ስለ ፎንት CSS ፎንት ዩኒት ወይም የተለያዩ የዩኒት አጠቃቀሞች ስናይ እናያለን። እሱን ግን ለአሁን ያው በዚህ መልክ ያው የባዲ ታግን ወስደን ሩል ሰጥተነው ይህ ሩል ሁሉም ውስጡ የሚገኙ ታጎች ላይ እንዲደረግ አድርገናል። ግን ችግሩ ምንድነው? ቅድም እንዳልነው የፕራዮሪቲ ችግር አለ። ይህ ማለት እንዳልነው CSS ከላይ ወደ ታች ነው የሚያነበው። አንዱ ታግ እዚህ ጋር መጥቶ ቢቀይረው ለምሳሌ እዚህ ጋር መጥቼ ፎንት ታይፑን ወደ ሳን ሰሪፍ ብቀይረው H1 ላይ ያ ፎንት ነው አፕላይ የሚደረገው እንደምናየው። እና ፓራግራፍ የኖቶ ሳንስ ኢትዮፒክ የሚለውን ፎንት ወስዷል። ግን ሌሎቹ የወሰዱት ፎንት የአዲሱ ታግ ላይ የተጨመረውን ይሆናል። ስለዚህ እነዚህን ችግሮች ለማስወገድ ያ ሁል ጊዜ እንደነዚህ አይነት ሩሎችን አንድ ቦታ ብቻ መስጠትና ከዛ ቦታ ኢንሄሪት እንዲያደርጉ ማድረግ ይሻላል። ስለዚህ እዚህ ጋር መተን ያንን ፎንት ፋሚሊ የሚለውን እናነሳዋለን። ከዛ አሁንም ሁሉም አንድ አይነት ፎንት አይነት ይጠቀማሉ ማለት ነው።